የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የጦር ጀቶቹን ለዩክሬን ሊልክ መሆኑ ተነግሯል ኢራን በበኩሏ ለሩሲያ ሰሞን ነው ስትል ተጨማሪ የረዥም ርቀት ተምዘግዛጊ ሚሳይሎቿን ለመላክ መሰናዳቷ ተገልጧል በሌላም ዜና ምጡና ጣሩ የበዛባቸው የብሪታንያው የመከላከያ ሚኒስትር ቤን ዋለስ በሚስጥር ዋሽንግተን መጓዛቸው ተሰምቷል ይህንኑ ርዕሰ ጉዳይ በአለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል ከትንታኔ ዘገባው ጋር ትግስቱ በቀለ ነኝ አለም እንደባ ቢሎን ዘመን ቋንቋ ሁሉ የተደባላለቀባት መስላለች መደማመጥም ይሁንም መግባባት አልቻለችምና የእርስ በርስ ግጭት ቃር በሆነባቸው ሀገራት ያማነሰ የተባለ ይመስል የዚህን መሰል ችግር ያለባቸው ሀገራት አንድም በአየር ንብረት ለውጡ ሳቢያ ከተከሰተው ከባድ ድርቅ የተነሳ ረሃብ ስደትና አልቂት የተከሰተባቸውን ሀገራት ከአፍሪካ ቀንድ ሀገራት እንደ ሶማሊያ መሰሎቹን ማየት ይበቃል ከሰላም ይልቅ ጦርነትና ነውጥን ከፍቅር ይልቅ ጥላቻን ከአንድነት ይልቅ መለያየትን በርክቶና በርትቶ በተግባር የሚሰበክባት አለም በየትኛውም ክፍሉ ጤና እየመሰለ የጣር ልምላሜ እየመሰለ ድርቅ እድገት ብልጽግና እየመሰለ ኪሳራና ሞት የሚታይባት ሆኗል አለም በአንደኛው ክፍሏ ይህንን የመሰለ ዘግናኝና አሳዛኝ ዜና ሲነገርባት በሌላኛው ክፍሏ ደግሞ እየነገር ያለህ እያሉ አፎቄ የሚስሉ ለጦርነት ነጋሪት እየጎሰሙ መሬት የሚደቁ ቀድሞ ነገር እንደ ህፃን ልጅ እኔ ያሸንፍ እኔ በልጥ እያሉ አለምን ረፍት ነስተዋታል አለም በሌላም ገጽተዋ ይልሱት ይቀምሱት ሌላው ቀርቶ በትንሽ ህክምና በሚድኑ በሽታዎች በቢሊዮን የሚቆጠሩት ነዋሪዎቿ የ ሰው ልጆች በቁማቸው መኝታ ሳይዙ ጣራቸውን ጨርሰው ዘፍ የሚሉት ቁጥራቸው የትየላል ሆኗል ሊሰሙት ቀርቶ ሊያስቡትም ይዘገንናል አለም ወዲህ የህዝቧ ቁጥር ድንገቱን አሻቅቦባት መፍትሄው ቸግሯታል ዛሬ ላይ አለም መያዝ የምትችለው ህዝብ ቁጥር ቢበዛ ከአራት ቢሊዮን እንዲያልፍ አይገባውም አሁን ግን ምድሪቱ ስምንት ቢሊዮን ህዝብ እያስተናገደች መሆኑ ይነገራል ብዙዎቹ ታዲያ የዓለምን ህዝብ በመብዛት ለዚህ ለዛሬው የሰው ዘር ለመጠፋፋት ሰይፍን ይስል ዘንድ አብቅቶታል ይላሉ መንግስታት የነበረውን ድንበርና ግዛታቸውን ለማስፋፋት ክንዳቸውን ማፍታታታቸው ይታያል ለዚህ ደግሞ እንዳብነት ቱርክን ቻይናን ሩሲያና ሌሎችንም በርካታ ሀገራትን መጥቀስ ይቻላል ይሄ ሁሉ መንስኤ ታዲያ ከህዝብ ቁጥር መብዛትና የሀብት መማለል ስለመሆኑ ምሳሌውን እየመዘዙ የሚናገሩ በጣም በርካቶች ናቸው ዛሬ ላይ በሩሲያና በዩክሬን መካከል ለተፈጠረው ዘግናኝና ማባሪ አጣ ምናልባትም ለመላው አለምዳፋው ዳፋው የተረፈውን ጦርነት ያመጣው የአሜሪካ መራሹ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት በእንግሊዘኛ ምህፃረ ቃሉ ኔቶ ጥምረት በምስራቅ አውሮፓ የባልካን ቀጠና አሸምቀው የመስፋፋቱ ጉዳይ ስለመሆኑ ከባይደን በአለሲመት ማግስት ጀምሮ ሲተነተን እንደነበር አይዘነጋም በዩክሬን ጦርነት አሁን አሁን የእጃ ዙር አሊያን በምዕራባኑ በተለይም የአሜሪካና የሩሲያ ይውክልና ጦርነት መሆኑ በይፋ እየታየ ነው የግዛት ማስፋፋት ጉዳይ ቅዠት የሆነባቸው አያላኑ ሀብታቸውን ከሰደድ ላይ ሲያፈሱት ይታያል የመሬት አሊያም የይዞታ ነገር ሲነሳ ከጥንተ ጥንቱ ግዛት ያለችውንና ዛሬ በአሜሪካ እጃ ያለውን የአላስካን ግዛት መልሳ ለመያዝ ሩሲያ መቋመጧን ከወራት በፊት ይፋ መናገሯም ይታወቃል ሩሲያ ትናንት ዩ95 ባምብጣ አውሮፕላኖቿን በአላስካ አየር መከላከያ ክልል ውስጥ ማስገባቷን የሰሜን አሜሪካ የአየር መከላከያ እዛ አስታውቋል ያንን የሩሲያን ግብር የተመለከተችው አሜሪካ ኤፍ 16 የጦር አውሮፕላኖቿን ልካ የሩሲያዎቹን ቦምብጣ አውሮፕላኖች ማባረሯን አስታውቃለች ሩሲያና አሜሪካ በዩክሬን ጉዳይ ፍጥጫቸው ባየለበት በዚህ ወቅት ሩሲያና አሜሪካ በዚህ መሰሉ የአየር ጨበጣ መጠጋጋታቸው ደግሞ ሌላና ስጊ ወዲያሜ ማይ ቀራደጋ ስለመደቀኑ አመላካች ሆኗል ሩሲያ በዚህ ወቅት ከጥፍር እስከ ጸጉሯ ሁሉም ነገሯ የኒኩሌር አረርና ያቆረዘዘው በተለይም ደግሞ በዚህ ወቅት የኒኩሌር ጦር መሳሪያ ጦር ልምምድ እያደረገች መሆኑ ይነገራል በተመሳሳይም ደግሞ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶም ከትናንት በስቲ ያሰኙ አመሻሹን ጀምሮ የኒኩሌር ጦር መሳሪያ ጦር ልምምድ መጀመሩ ይታወቃል ይህ ወቅታዊ የሀያላኑ ፍጥጫ ከመንጋጋቸው ገብቶ አሎጣ ያላቸው አሜሪካና እንግሊዝ ምንና ድርግ ሲሉ መምከራቸውን የተሰማው የብሪታዊ የ መከላከያ ሚኒስትር ቤን ዋላስ አይናቸውን ጨፍነው ትናንት ወደ ዋሽንግተን መብረራቸውምን የተነገረው ይህ ብሪታንያዊ መከላከያ ሚኒስትር ቤን ዋላስ የዋሽንግተን ጉዞና የመወያየ ርዕሰ ጉዳይ ከሚታሰበውም በላይ መሆኑን የገለጡት ይህ ብሪታንያው ምክትል የመከላከያ ሚኒስትር ጄምስ ሀፔይ ናቸው ዋላስ በዚህ የአሜሪካ ጉዟቸው ከሀገሪቱ የመከላከያ ሚኒስትር ጡረተኛው ጀነራል ከፔንታጎኑ አለቃለው አውስቲንና ከዋይት ውስ የቤተ መንግስት ጎምቱ ጎምቱ ባለስልጣናት ጋር አፍላፍ ገጥመው ጥልቅ ምክክር እንደሚያደርጉ ተገልጧል እንደዚህ እንደዚህ በሀሳብና በስጋት እያራዥ መቆሚያና መቀመጫ ያሳጣት ጉዳይ ደግሞ ሩሲያ የጥፋት ክርኗን መጀመሪያ ስት ሰነዝር ከነበረችበት በቅጽበት የምጠፋ ብሪታንያ እንደሆነች በግልጥ የማስታወቋ ጉዳይ ነው ይህ ብሪታንያ ባለስልጣናት የመከላከያ ሚኒስትራቸውን ረፍት ነስቶ ወደ አሜሪካ የባበረራቸውን ውስጥ ምስጥር አልገለጡም ሰውየው እዚያው ዋሽንግተን ከደረሱ በኋላም ቢሆን በአሜሪካ የመከላከያ መስሪያ ቤት ፔንታጎን የፕሬስ ክፍል ኃላፊው ብርጌዲየር ጀነራል ፓትሪክ ራይደር በሰጡት ማብራሪያ ከብሪታንያ ባለስልጣናት መግለጫ አይለይም ራይደር የብሪታንያው የመከላከያ ሚኒስትር ቤን ዋላስ ዛሬ ዚህ ናቸው ጉዳያቸው ደግሞ አሜሪካና እንግሊዝ በጋራ ዩክሬንን እንዴት እንደሚደግፉ ለመነጋገር ነው ሲሉ በሾላ ድፍን ነገሩን አስረውታል የብሪታንያው የመከላከያ ሚኒስትር ቤን ዋላስ ድንገታቸውን ወደ ዋሽንግተን መብረራቸው ተሰማ እንጂ ታዲያ ዋላስ በለንደን በሀገሪቱ ተወካዮች ፊት ቀርበው እንግሊዝ አሜሪካና የሰሜን አትላንቲክ ጦር ቃል ድርጅት ኔቶ በምን መልኩ ተቀናኝተው ለሩሲያ ስጋት መከታ ማበጀት እንዳለባቸው ማብራሪያ ሊሰጡ እንደነበረም ነው ምስጢር የወጣው ባለፈው ሳምንት የሩሲያ የኒክሌር ጦር መሳሪያ ዛቻ ያስጨነቃቸው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የመከላከያ ሚኒስትሮች በብራስል ሲሰባሰቡ የአሜሪካና የእንግሊዝ የመከላከያ ሚኒስትሮችን በዚያው ስብሰባ መካፈላቸው ይታወሳል በዚህ ወቅት እንግሊዝን የውሃ ላይ ኩበት ያደረጋት በቅርቡ በህዝባዊ ተቃውሞ ቦሪስ ጆንሰንን ስልጣን ቀምታ ስልጣን የሰጠቻቸው ወይዘሮ ሊስትረስ የስልጣኑ ሸክም ከብዶ ያወዛውዛቸውና ከህዝባቸውም ጉም ጉም በርክቶባቸዋል የሚባለው እናም ምናልባት ወይዘሮዋ ከስልጣናቸው አልጋው አረጋ ብሎ የሚወርዱ ከሆነም ያንን የጠቅላይ ሚኒስትሩነቱን መንበር ይዙታል ተብሎ ትልቁ ግምት ከተሰጣቸው የብሪታንያ ልጆች መካከል በዋናነት እኚሁ የሀገሪቱ የመከላከያ ሚኒስትሩ ቤን ዋላስ ሆነዋል ብሪታንያ በዩክሬን የሚፈጸመው እያንዳንዱ የሩሲያ ጥቃት ምናልባትም ከአሜሪካ በላይ ዘልቆ ያማታል ሊቆጠቁጣታል ነው የሚባለው አሁን ታዲያ ብሪታንያና አሜሪካ የምዕራባውያኑን ተዋጽኦ የሆነውን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን የሙጥ ብለው የዚያ የሩሲያ የሆን የባላንጦቻቸው ፈንጂ መሞከሪያም መከላከያም ሊያደርጉት ምላሳቸው የብርታት መርፌው ወጉት ይዘዋል የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ዋና ጻፊ ጄንስ ስቶለተንበርግ ማብራሪያ ሲሰጡ ምናልባትም አሉ ረዥሙን አንገታቸውን ከለበሱት ሰፊና ረዥም የኮታቸው ኮሌታ ሽቅ ብየመዘዙ ምናልባትም በሩሲያ የዩክሬን ወረራና ዘግናኝ ጥቃት እስከ ዛሬ ታግሰናል ከዚህ በኋላ ግን አሉ ስቶለተንበርግ ምራቃቸውን ውጠው ኔቶ ወይም የሰሜን አትላንቲክ ጦር ቃል ኪዳን ድርጅት የኒክለር ጦር መሳሪያ ለመጠቀም የሚችልበት ሁኔታ ሩቅ መስሎን ነበር አሁን ግን የሩሲያ የኒክለር ጦር መሳሪያዋን ለመጠቀም ደንታ ሰሚ ይመሰክረዋል እኛም ተሰናድተናል ያሉት ጉዳዩ እኛም አውቀናል ጉድጓድ ምሰናል ባይሆንም ለአጻፋ የበቀል ምላሽ መሆኑን ግን ከስቶለተንበርግ ማብራሪያ ለመረዳት አይቸግርም የሰሜን አትላንቲክ ጦር ቃል ኪዳን ድርጅት የኔቶ አባል ሀገራት ለዩክሬን እጅግ የተራቀቁ የሚባላቸውን የኮንቬንሽናል የጦር መሳሪያዎቻቸውንና የጦር አውሮፕላኖቻቸውንም ጭምር ለዩክሬን ለመስጠት መወሰናቸውን ዋና ጸሐፊው ጃን ስቶለ በርግ በግልጥ አስታውቀዋል ይህ በእንዲህ እንዳለ የሩሲያ ጦር የዩክሬንን የኃይል አቅርቦት አንድ በአንድ ወንዳብነትም የነዳጅና የውሃ አቅርቦት ልቅም እያደረገላ አሳድርጎ ማውደሙን የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ አስታውቀዋል ዘለንስኪ በማጠቃለያቸውም ከዚህ በኋላ ከፑቲን መንግስት ጋር በምድር የስምምነት ጊዜ የለን ምን ያሉት ትንታኔ ዘገባውን ስናዘጋጅ በዋቢነት ስታርስ ን ስካይ ኒውስን አልአረቢያ ኒውስንና ዋሽንግተን ተጠቅመናል